አልታመመም። ደህና ነበረ። ሆስፒታል ሲሄድ በጣም ማለት ቆሞ ይሄድ ነበር። አይን ነበረኝ ብዙ ነገር አይቻል። ሸና ነበር። ምን ይል ነበር? ልክ ጳውሎስ ከገባ በኋላ ነው እግሩ አበጠ። ልብሱም ተቀዶ ነው የወጣለት። ሱሪ ኩላሊት በሽታ ዛሬ ይዘኛል፣ ነገ ይጠፋል። አይኔ ይጠፋል ዛሬ፣ ነገ ይበራል። እኛ ምንም ማድረግ አንችልም። ከዚህ በኋላም ገንዘብ ነው የሚያስፈልገን። በምንም አይነት ሁኔታ እኔ እንደዚህ ሆኜ ነገ እንደምድን ነው የሚሰማ። ዲያሊሲስ የሚያደርግ ሰው ራሱን ችሎ ወጥቶ ይገባል። ምን ይላል ያሬድ ግን ራሱን ችሎ አይወጣም። እግዚአብሔር ግን ለነገሮች አሁን ላይ ያሉትን ነገሮች እንዳላይ ቢሆንስ አይኔን የጋረደው። አንተ ደጎ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ ጥሎኛል ወንበዴ ነፍሴን ወደ ጭሞሞ ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና ኢየሱስ ቶሎና። ቀጫጫ ነበርሽ እኮ ሳዝልሽ። አሳደግኳት። አሸዋ ሜዳ ነው ይሄ ቦታው። ልጁ መንገድ አፍርሶበት ካሜራማኑ እዛ ልውሰዳችኋለን። መጀመሪያ ካሜራ ውስጥ ካሜራ ቤንትና ውስጥ ስቱዲዮ ነበረ የተነጋገር ነው። ስሜ ያሬድ ደምሳሽ ይባላል። የተወልጄ ያደግኩት ኬንያ ኤምባሲ 01 የሚባል ሰፈር ነው። የተማርኩት ቢትወደድ የካ ምስራቅ ጮራ ከአንድ እስከ ስምንት እዛ ነው የተማርኩት። ዘጠኝና አስርን ደግሞ ኮከበ ጽባ። ከቤተሰብ ጋር ያለው የልጅነት ሁኔታ ያው እንደ ማንኛውም ሰው በችግር ነው ያደግ ነው። ይሄን ያህልም ባይሆን ያው በልጅነት ይሄ ነው ወንድሜ፣ ታናሽ ወንድሜ ነበረ። እሱ ይታመምና ወድቆ ካንሰር ምናምን ተብሎ ነበረ። ስፓይናል ኮርዱ ላይ ህመም ነበረ። እሱም ብዙ ጸበላቶች ምናምን ብዙ ቦታዎች ወስደን ነበር። ያው እሱ እንትን አላልንም። ያው እሱም ሞተ። እሱን ክንትን ካረግን በኋላ የእሱን አይታ ከዛ በፊት ያው አባታችን ነበር የሞተው። በልጅነቴ በ13 ዓመቴ ነው የሞተው። እኔ ከመጨረሻ ሁለተኛ ነኝ። ስድክ ለእናቴ ሁለተኛ ልጇ ነኝ። ለአባቴ ደግሞ አምስተኛ ልጁ ነኝ። እና ያው አባቴ ከሞተ በኋላ ነው ወንድሜ የሞተው። እሱም ብዙ ጸበል ወስደን ነበረ፣ ያው ብዙም አልተሳካለንም። ከዛ በኋላ ያው እናቴም አይኗ እንትን ይልና እቤት ትቀመጣለች። አይኗ የጠፋና ስኳር ነበረባት። አባቴም እናቴም ስኳር ነበረባቸው፣ ስኳርና ደም ግፊት። ከዛ ያው እነሱ እሷ ቤት ከተቀመጠች በኋላ ነው እኔ ወደ ስራ የገባሁት። ስራ ጀመርኩኝ፣ በቃ እሷንም ለማገዝ ቤትም ለመርዳት። እና ያው እሷን እያስታመምን እያለ አጋጣሚ ነው እሷም ተነስታ እህቴ ጋር ልሂድ ትልና ወደ ደሴ ትሄዳለች። ከዛ ደሴ ስትሄድ ያው እኔ ቤቱን ብቻዬን ነበረ እንትን የምንለው። ከዛ አጋጣሚ የሆነ ሰዓት ላይ ይደወልልኛል ስራ ቦታ ሆኜ። እዛ ሲደወል እናትህ ታማለች፣
ድረስ ቶሎ እባላለሁ። ከዛ ስቲብዬ ተነስቼ ወንጋታው ወደ ደሴ ሄዳለሁ ማለት ነው። ከዛ ደሴ ከሄድኩኝ በኋላ ሳያት ሆስፒታል ምናምን ገብታለች። ምንም መተንፈስም ምንም ብዙም እንተናትልም አላወቀችኝም ነበር እኔን። ከዛ ስቲብለን ያው አንድ ሁለት ቀን ፈጀባት እስክታቀይን ድረስ ያነን ህክምና ቦታ ያው ደሴ ሪፈራል ነበር የተኛችው። እዛ ማስተማምናት ያው እሷም እጄ ላይ ነው የሞተችው። ለሊት ወደ 6 ሰዓት አካባቢ ነው የሞተችብኝ። ከዛ እሷንም ያው የሚደረገውን ነገር አስደራርጌ ወደዚህ ዘናት መጣን። እዚህ ብዙ ቤተሰብ የሰፈሩ ሰው ምናምን ስለሚያቃት ቀብሯን እዚህ ልደታ እንቁ ደብረ እንቁ ልደታ ማርያም ተቀበረች ማለት ነው። እሷ ያለ ከዛ በኋላ ያለው ታላቅ እህት የነበረች እሷ ደግሞ ያው ስኳሩ እሷም ላይ መጥቶ ነበር እና እሷም ልጅ እንዳትወልጂ ተብላ ነበር። እሷም ያው አረገዘች። የመጀመሪያው ኦፕሬሽን ተደርጎ ፌል አረገባት። ሁለተኛው ላይ የግድ መውለድ አለብኝ አለች። እሷም ቢያለች አስቸገረችን። ከዛ ያው አረገዘች ወተወለደ ልጁ። እሷም እንደዚሁ ኩላሊቷ ምናምን ፌል አረገ። ዲያሊሲስ አልጀመረችም እሷ ግን አልጀመረችም። ያው ብዙ ታገለች እሷም አልቻለችም። እሷንም ሞክረን ነበር የቻልነውን እንግዲህ እሷም አረፈችብን እና ያ ነው ያለው እስካሁን ድረስ እስከ እኔ ድረስ ያለው ማለት ነው። ያው እኔ ትምህርቴ እንደጨረስኩ ወደ ፈርኒቸር ሙያ ነበር የገባሁት። በጣም ባለሙያ ብዙ ቤቶችን የባለ ሀብቶችንም የምንም ሰርተናል። ከልጅነት ጀምሮ ነው ሙያውን ያስኩት። ወንድሜም ስለነበረ የሚሰራ ከሱ ጋር ነበረ የምንሰራው። ከሱ ጋርም ከተለያየም በኋላ ድርጅቶችም ብዙ ድርጅቶች ሰርቻለሁ። በዛ ነበረ የግሌንም እስከ መስራት ግቢ ውስጥም እስከ መስራት ደርሼ ነበር። ማግዘው በዛ ነበር ቤተሰቡ። ከዛ በኋላ ያው ብቸኝነት የእናቴ ሞት ትንሽ በጣም ጎርቶኝ ነበር። በቃ ለህይወት ማያስፈልጉ ነገሮችን በማድረግ ምናምን መጠጥ በመጠጣት አንዳንድ ነገሮችን በማድረግ ራሴን እንትን ለማድረግ ሞክሬ ነበር። ያው በመጨረሻ እግዚአብሔር ረድቶኝ ከባለቤቴ ጋር ተዋወቅን። ከሷ ጋር 4 አመት በጓደኝነት እንትን ካረግን በኋላ 2008 ላይ ከሷ ጋር ተጋባን። በጣም ደስ ይል ነበር። መጀመሪያ ከሱ ከነበረበት ነገር ለማምጣት ትንሽ ፈተና ነበረው። ከዛ ግን እግዚአብሔር ይመስገን እግዚአብሔር አግዞኝ ነበር። እሱም አልቆየም ከነበረበት ነገር ቶሎ ወጥቶልኝ ነበር። እግዚአብሔር ፈቀደ አብረን ሆነን ተጋባን። ልጅም ወለድን። አብረው ነበርም ሆኖ መጠጣት የሚፈልግበት ጊዜ እሱ ያው ገንዘብ ካገኘ አብሶ ቀዳሚ ቤት አይሆንም ነበር። ማን ያው እንዳይሆን ስለምፈልግ እኔ ራሱ ተከትዬው ሄድ ነበር። እኔ ካለው ደግሞ ብዙም አያመሽም ነበር። ከዛ እንደዛ ያለን 4 አመቶችን አብረን እንደዛ አሳለፍን በፍቅር። ከዛም ብዙም አላስቸገረም ቶሎ ነው የወጣው። ከሶስት የተገናኘ ነው የጓደኛዬ ልጅ ወልዶ እሱ ክርስትና ላይ ነው የተገናኘ ነው። እንዳጋጣሚ ነበር የተገናኘ ነው። እና ያው ተቀራረብን ተዋደድን
ያው እንግዲህ እስካሁን ድረስ ለ9 አመት አብረን ኖረናል በትዳር በጓደኝነት 4 አመት ኖረናል ያው እንግዲህ ያለችኝ እሷ ነች አሁንም ድረስ ከጎኔ ሳትለይ እንግዲህ ያው በህመም እስከተያዝኩበት ድረስ ያጋጣሚ ነው ማለት እንዴ አወራን አብረን ብንኖር በጣም ልጆች ነበርን ስንጋባ ከዛም ብዙም አልቆየንም ቤተሰብ አማከርኩ ከዛም እነሱም ደስ አላቸው የቤቴ ሁለተኛ ልጅ ነኝ ከዛ ሳገባ ምን ነበርኩ መጀመሪያ የሚያገባው እናቴን ደስ አላት አያስብም ብዙ ሰው እንደውም ጉዞኝ ምናምን ያገባው ነበር የመሰላቸው በጣም ደስ የሚል ጊዜ ነበረ በቃ ቤተሰቡም ደስ አለው በደንብ ነው የዳሩን ጥሩ በደንብ ማለት ነው ደስ አለን ከአመታት በኋላ ቢታዬ ተወለደች ከዛ ኑሯችን ቀጠለ እንደዛ ነው እኔ ብዙም አልተቸገርኩም እናቴ ነበረች ከኬንያ ኤምባሲ ነበር እንደተጋባን ይኖር ነው ስወልድ እናቴ ጋር መጣው ከዛ እዚሁ አካባቢ ተከራየንና የተወሰኑ ጊዜያቶች እዚህ ነበር ነው ያለው ይሁን ነበር ነው ለልጄ ስል ከዛ በኋላ እየተመላለስን ነበር እናያቴ ነበር ምክንያቱም እኔም እሱም ወጣትን መስራት ነበረብን እናቴ እንደዛ ነበር ያለችው ከዛ በኋላ እንደዛ ነው እስከሚታመም ድረስ እሷ እናቴ ጋር ነበረች ልጄ እየመጣን ነበር ከዛ እሷ እየመጣች ነበር እንጂ ብዙ ጊዜም ልጄ ምን ጋር እንትሆንም ነበር አሁን ነው ከታመመ በኋላ አብረን መሆን የጀመርነው ልጄንም ወደኛ ያመጣናት እሷም እዚሁ ስለነበረች ህመሙንም አላወቅነውም የሆነ ገዳም ደርሼ አማሪታምባ ኪዳነ ምህረት ገዳም ነበረች እዛ ሄደን ሄጄ ስመለስ ነው ምርመራ ጸበል ከዛ በፊት ግፊት ታይቶ ነበር ከዛ ግፊቱን እየተቆጣጠረው ነበር በመድኃኒት ያንንም መድኃኒት እንትን ያረኩኝ እዛ ገዳም ደርሼ ስመለስ ነው እንደመጣው ጸበል ምናምን መጠመቅ መጠጣት ጀመርኩኝ በቃ ምንም ጥድፍ ጥድፍ ያለ ነገር ነው ምንም ሳያመኝ ሳልወርቅ እየሰራው ባለሁበት ሁኔታ ነው ኩላሊት ፌል አርጓል የተባልኩት እኛ አጋጣሚ ነው ለምርመራ ነው ሄደው ሲሄድ ተጀመ እንደዚህ አይነት ነገር ይመጣል ብለንም አላሰብም ሁለት ምርመራዎች ነበር ውዳሴ የተመረመረው አንድ የልብና አንድ የሆድ ነው ነገር ነበር የተመረመረውና አንደኛው ምርመራው ይቆየ ነበር ከዛ እኔም ከሰዓት ወደ ስራ ገባ ነበር በቃ ይሄንን ውጤት እንስጣቸውና ከዛ አንቺ ትሄጃለሽ እኔ ያኛውን ውጤት እጄ እመረመራለሁ አለኝ ወዲያው ሄደን ነው ምንም እኔንም እንትን አላሉኝም እኔ ባለቤቱ ነኝ ያልኳቸው ጭራሽ ለኔም ለማናገርም ፈቃደኛ ነሱ ነው እናወራው ምናምን አሉ ወዲያው ነው በቃ እሱ ኩላሊቱ ፌል ስራ አረገ ነው አሉ ስፔክትም አልነበረ ለነሱ ቀላል ነበር ኩላሊት ፌል ማድረግ ከዛ ግን ጠፋን ምክንያቱም እኛ ፈጣሪ እንደዛ ያደርግን ብለን ነበር እንትን ስንል የነበረው እዛ ወዲያው ነበር ጀምሩ ያሉን ከዛ ይካቲት ይያልን ወዲያው እዛው ጀምሩ አሉን እኛ ግን ያው ፈጣሪ ያቃል ብለን ደሞ ተመልሰን ወደ ጳውሎስ ሄድን እዛው ሪፈር አርጓሉና ወደዛ ላኩን እዛ ደም በጣም ብዙ ቻሌንጆች ነበር በጣም ያስጠላ ነበር በጣም ብዙ ፈተና አየን አልታመመም ደና ነበር ሆስፒታል ሲሄድ በጣም ማለት ቆሞ ሄድ ነበር ሸና ነበር ምን ይል ነበር ልክ ጳውሎስ ከገባ በኋላ ነው የግሩ አበጠ ልብሱም ተቀዶ ነው ወጣለት ሱሪው እዛ ነው በጣም በቃ መታመሙን ያወቀ ነው የካቲት ባስወጣውት ኖሮ ነበር ያልኩት ከዛ ወዲያ ለሲስ ቢጀምር ኖሮ ምክንያቱም ይሄን ያህል ደረጃ ማይደርስም ነበር እኔ ነበርኩ መወሰን የነበረብኝ ቤተሰቦች ነበሩ እዛ ካሊድና አሉኝ እንጂ እዛ በጣም የሚያስጠላ ነገር ነበር ብቻ እግዚአብሔር የፈቀደ ሆነ ጳውሎሱ በጣም እንትን ነበር በጣም ይጨንቀ ነበር ድንገተኛ ላይ ነው የተኛውት 10 ቀን ነገር ተኝቻለሁ በጣም ይከብድ ነበር የሚሞት ሰው ምናምን እና የነበረ እዛው ድንገተኛ ክፍል የተፈነከተ ምናምን እና የነበረ አልጋ በጣም ችግር ነበር ጳውሎስ ለመግባት ለመተኛት ከዛ በቃ እዛሙኝ ጸበል ምናምን ጠጣ ነበር በቃ ፊቴ ምናምን በጣም አበጠ ሰውነት ያበጠ መሽናት አልቻልኩም በቃ ለካሙ ሀል ከተባልኩ በኋላ ሽንቴ ቆመ እና ሰውነቴ ማበጥ ጀመረ
በጣም ይሄ እዚህ አንገቴ ድረስ እዚህ ሁሉ መንጠልጠል ጀመረ። ያንንን በሚናረክ ሰዓት በቃ እንወስን ተባለና አንድ አክስቴ ልጅ ማርታ ምትባላለች ከሷ ጋር ወሰን ተነጋገርን። እዛው ዲያሊስ መጀመር ስላልቻለን ጳውሎስ ወደ የረር እሷ ፈልጋ የረርን አገኘች። ከዛም በኋላ የረር መጥቼ እዚህ አንገቴ ላይ እዚህ ጋር ተሰራልኝ የዲያሊሲስ ካቴተር በሱ ዲያሊሲስ ጀመርኩ። ዲያሊሲስ የመጀመሪያ የተጀመረው 3 ቀን ነው በሳምንት በሳምንት 3 ቀን ነበር ማድርጋው። የዛን ጊዜ የሰፈሪ ልጆች ናቸው የ01 ልጆች ከላይ እስከ ታች ከለደታ እስከ 02 እስከ 03 የነበሩ ወጣት ልጆች ነበሩ። እነሱ ሳንቲም ተሰበሰበልኝ ነፍስ ሰበሰበልኝ። የ01 ህዝቡ ነው የሰበሰበልኝ። እኔ ምንም ቃላት የለኝም እንደው እንትን ለማለት ያክል። ከላይ ጀምሮ ትንሽ ትልቁ ነው የደነገጠው በእኔ መታመም። ብዙ ሳንቲም ሰበሰቡልኝ እነሱ። ከዛ እነሱ በሰበሰቡት ሳንቲም ነው ህክምና የጀመርኩት። ስራው ቆመ፣ ስራዬ እንዳለ ቆመ። ከዛ በኋላ በቃ ክትትሉን ጀመርኩኝ። እዚህም ከቤታችንም ጥለን መጣንና እዚህ የባለቤቴ እናት አንድችን ክፍል አስለቀቀችልን። እዚህ የኖርን ክትትሌን ማድረግ ጀመርኩኝ የረር ሆስፒታል። አሁን ሶስተኛ አመቴን ይዣለሁ በዲያሊስ። ብዙ ፈተናዎች አሉ፣ ግን እግዚአብሔር ከጎን ያለ ማለት ተቀብሏል። ስጋውና ደሙን ተቀብሏል። እግዚአብሔር የፈቀደ ይሆናል ብለን ይቆርባል። አሁን እንደውም እንደ ስለታመመ ነው እንጂ ይቆርባል። የሚቆርብበት ጊዜ በቃ በየሳምንቱ ምናምን ዲያሊሲስ ካላረገ ቁርባን ይቆርባል፣ ይሄዳል ቤተክርስቲያን። እዛም ለመሄድ ደግሞ ሰው ያስፈልገኝ ነበር። እግዚአብሔር ይመስገን ሰውም አላጣሁም፣ ቤተሰቦች አሉ፣ አልተቸገርኩም። ስራ ቦታም የሚደግፉኝ በጣም ብዙ ሰዎች አሉ። ባለቤቱ ምን አለው ከጎንሽ ነኝ ይለኛል፣ በገንዘብ ይረዳኛል። እግዚአብሔር ይስጠው። እኔ ያሬ ታመመ ካልኩኝ ከደሞዜ እንኳን አይቆረጥም። ለመጣሽ ነው ተብሎ ከዛው የምመለሰው። በጣም ያግዙኛል፣ እግዚአብሔር ይመስገን። በሱ መታመም ብዙ ነገሮችን አሳልፈናል። ክፉም እንዳለ ሆነ ደግ ነገሮችን በጣም አሳልፈናል። ግን እግዚአብሔርን ማናማርረው ቢያንስ ሰው ሰጥቶናል። እግዚአብሔር ይመስገን ሰው ሰጥቶናል። ይሄ በሽታ በጣም የሚያስጠላክ ነገር ገንዘብ ነው። ያሬድ ኩላሊቱን የሚለግሰው ሰው ከሌለ ገንዘብ ካጠሟች እንደሆነ አውቃለሁ። ገንዘብ እስካለው የሚኖር ሰው ነው። የሚያስጨንቀኝ ነው። ዶም ስታይ የሚጨነቅም አይነት ሰው አይመስልም። ስራ ቦታም ሲሄድ አንቺ ምንም ያለብሽ አትመስይም ነው የሚሉኝ። ምንም ያለብኝ አልመስልም፣ ሁሉን ነገር በሆዴ ይዤ ነው እንትን የምለው እና ሁሌ ፈጣሪን እለምናለሁ። ኤድና ሞል ነው አካባቢ ነው የምሰራው። ሁሌ መድኃኒዓለም ቁጭ ብዬ እለምናለሁ፣ መድኃኒዓለም ጥሩን ጊዜ አምጣልን እያልኩ እለምናለሁ። እግዚአብሔር ያውቃል እንግዲህ፣ እግዚአብሔር የፈቀደውን እያደረግን ነው። ከዚህ በላይ አምጣብን። አይኑን ደግሞ ክትትልም አድርገው ገና ከድሮ ጀምሮ ከልጅነቴ ጀምሮ ይሄኛው አይኔ ችግር ነበረበት። ሌንሷ መሀል ላይ ያለችው ወደ ታች የወረደች ናት፣ ይችኛዋ ግራኛው አይኔ እና ያ ስላለ በየጊዜው ክትትል አድርግ ነበረ። ሚኒሊክ ነበር ማድርገው። ወደዚህ ወደ ሕክምናው ከመጣው በኋላ ግፊቱ በጣም ሹት ሲያደርግ አይኔም ብዤ ማለት ነገር ማምጣት ጀመረ። ከዛ በኋላ ግፊቱም ስኳሩም ምኑም ሲደራረብ እንትን አደረገ። ከዛ ግን ዋናው የታመምኩበት ምክንያት ያው ለዲያሊሱ ተብሎ የምንወስደው ሄፓሪን የሚባል የደም ማቅጠኛ አለ። ያ የደም ማቅጠኛ አይናችን ላይ ችግር ያመጣል። አብዛኛውን የኩላሊት ታማሚ አይኑ ችግር ያመጣበታል እንደዚህ አይነት በስኳር በደም ግፊት ከመጣና የኔ የሚሆነው እንደዛ ነው። እያየነው ነው። መርፌ ሲባል መርፌ ስወጋ
አንድ መርፌ ራሱ 3500 ብር ምናምን በየጊዜው ወጋ ነበር። እንደገና ደግሞ ጨራር ተባለ። ጨራርም ሞከረን ያልተሞከረ ነገር የለም ባይኔ ጉዳይ ላይ። አሁን እሱ ምን ተንካለ ሙሉ ለሙሉ ከተፋ እንግዲህ አንድ አመት ሊሆን ነው መሰለኝ። አሁን አንድ አመት ሊሆን ነው። እኔ ብዙም አይደለም እኔ ብዙም አልከበደኝም። ምክንያቱም አንዴ ፈጣሪ ያመጣው ስለሆነ እኔ አይከብደኝም። ምክንያቱም ሰልችቼ ማላቅም እሱን ለማስታመም እግዚአብሔር ይመስገን ሁሌ ነው የምለው። እኔ እግዚአብሔር ይመስገን እሱን መቼም ቢሆን ለማስታመም አልሰለችም። ደግሞ ጠንካራ ነው እሱ። ጠንክሮም እኛን ያጠነክረናል። ቤተሰቡ ሁላ ነው በእውነት በእሱ ይገረማል። በቃ ማለት ያሬድ ማለት በጣም ታሞ እንዳልታመመ ነው የሚሆነው። እንደዚህ እንደምታየው አይደለም። በጣም ጠንካራ ልጅ ነው። አይኑም ያደከመው እሱ ነው። በቃ ቢያንስ እንደሌላው ሰው ወጥቶ አይገባም። አሁን ሌሎቹ ዳያሊሲስ የሚያደርግ ሰው ራሱን ችሎ ወጥቶ ይገባል። ምን ይላል ያሬድ ግን ራሱን ችሎ አይወጣም። ከሽንት ቤት ማታ ከሆነ ሰው ነው ወደ ቤት ዘነው የምንሄደው ሰው ነው። እኔ ነኝ ሆስፒታል ይዤው የማመላለሰው። ሁሌም እሄዳለሁ ይዤው እመጣለሁ። አይን ሲዳከም ደግሞ ትንሽ ይከብዳል። ሙሉ ነገርህን ነው የሚያዳክመው። እና እግዚአብሔር ይመስገን ታግለናል። በጣም እንደውም ከኩላሊቱ በላይ ላይኑ በጣም ታግለናል። ያልሄድንበት አድርጎ የተባልነውን ሁላ አድርገናል። በጣም ኦፕራሲውን ሁላ በቅርብ ጊዜ ራሱ ተሰርቷል፣ አይኑን ማለት ነው። እግዚአብሔር ያውቃል። እንግዲህ እግዚአብሔር የፈቀደው ነው የሚሆነው ብለን ያው አይኔ እንትን እንዳለ ወዲያው ወደ መፍትሄ ሆኖ የገባ ነው። ያው ዶክተሮቹም በሰጡን ሕክምና ያው ብዙ ስለሞከር ስላልተቻለ ወደ የአይን ብሬል የአይነ ስውራን መማሪያ እዛ ገብቼ ነበረ። ያው ግን ከኩላሊቴ ጋር ኩላሊቱ በጣም ስለሚያደክመኝ ለእኔ ብለው ቀይረውልኝ ነበረ መምህራኖቹ። 5 ኪሎ የምስራች ነበረ ስማሪ ነበረው። ያው ከየረር እዛ ድረስ ሄዶ ለመማር ትንሽ ይከብድ ነበረ፣ ግን መኪና ስለነበረ ያው አንዳንድ መሰረታዊ የብሬል እውቀቶችን ቁጥሮችን ከ1 እስከ 10 ፊደላቶችን ለይቼ ወደ ንባብ ቁጥሮችን ወደ ማወቅ ደርሼ ነበረ። ትንሽ እንደተማርኩኝ ያው ኬን ይዤ ነበር እና ኬን ይዞ መሄድ ትንሽ ይከብዳል ማለት ሰው አንዳንዱም የማይሆን ይመስለዋል። እንደዚህ ኬን ይዤ በሚሄድ ሰዓት ያው መንገድ ላይ ምናምን የሚል ሰው አይጠፋም። ያው ሲያየህ ቆሞም አፉን ይዞ ምንትን የሚላለ ምን አለ የሚያበረታታ ህዝብ የለም። ኬን ይዤም ላይ ላይ ሰው የወጣብኝ ነበረ፣ ዱላም ይዤ ላይ ላይ የወጣብኝ ነበረ ስማር የነበረው። ግን መኪናው አጋጣሚ ሆኖ በዛ ቦታ ማለፍ ይተውና እኛም በራይድ ስናስበው ትንሽ ይከብዳል። እዛ ድረስ በራይድ ሄዶ በትራንስፖርትም ሄዶ ለመማር ትንሽ ከባድ ነበረ። በዛ ምክንያት ያንን ታውቁት። ግን ስልክ አሁን ስልክ ለማንሳት ለመደወል፣ አንዳንድ ዩቲዩብ ላይ ያሉ ነገሮችን ለማየት መረጃዎችን ለመስማት ያው የብላይንድ እንትን አለ አፕሊኬሽን አለ በድምጽ የሚናገር እሱን በመለማመድ ስልክ መደወል ዩቲዩብ ማየት ምናምኖችን በዛ ተምሬ ያው አሁን ላይ የምጠቀመው በዛ ነው በአፕሊኬሽኑ። አዎ ጠይቄው ነበረ፣ ግን ሁሉም ለበጎ ነው። ሊያስተምረን ስለፈለገም ይሆናል ፈጣሪ ሊያስተምረን። ላይችል አይሰጥም አይደል ፈጣሪ። ሁሉም ለምክንያት ነው፣ ምክንያቱም ሊያስተምረን ፈልጎ ይሆናል። ያንን ቀን ደግሞ ችን ቀን ደግሞ እናልፋታለን። ከብሬ ነው በእውነት ጥሩ ቀን ይመጣል፣ ይድናል ደግሞ እርግጠኛ ነኝ። ደግሞ እሱ ጎበዝ ነው፣ በጣም ጠንካራ ነው። እንደ ታመመ እንኳን አይሆንም። በጣም እኔ ስራ ሁኜ በኦክሲጅን የማገኝበት ቀን አለ።
ኦክሲጅን ድርጅቱ ነው የሰጠኝ። ሁለት ኦክሲጅን ቤት አስቀምጬ ነው መንቀሳቀሰው። ስንቀሳቀስ ወንድም ያለ ቤተሰቦች አሉ፣ ሁሉም ከጎኑ ናቸው። እና የሆነ ጊዜ ደህና ነው ብለህ ደህና የማይሆንበት ቀን አለ። ህመሙ ነው፣ በጣም ከባድ በሽታ ነው፣ ለማንም አይስጠው በእውነት። ግን ደግሞ ተመስገን እዛ ያሉት እንኳን ሆስፒታል ተኝተው በያሬድ ነው የሚጽናኑት። በእውነት በጣም ጠንካራ ልጅ ነው። እዚህ ታሞ እዛ ሆስፒታል ሲሄድ ምንም እንዳልሆነ ነው የሚሆነው። እና በሱ እስካሁን የሚቆየው በሱ ጽናት ነው፣ ፈጣሪም ተጨምሮበት። ያ ነው ለእኔ ከባዱ። አሁን እንደፈለግኩ መውጣት አልችልም። ሁሉ ነገር በምሪት ይሆናል። አይኑ ደግሞ ሲጨመርበት ከኩላሊቱ ጋር ያው ከእግዚአብሔር ጋር ካልሆነ ብርታት ያሳጣል። አይን ደግሞ ይሄ ነው የተጀመረ ፕሮሴስ እንኳን የለም ማለት አሁን እንዳለኝ ሰው እንዳለኝ እንትን ኩላሊት የሚሰጠኝ የሚለግሰኝ ሰው አላገኘው። ያ ነው አሁን ችግሩ። ያ ነው የሚለግስ ሰው ቢኖር እንኳን እንደምንም ተብሎ እንትን ይባል ነበረ። የሚለግስ ሰው የለ። ስለሌለ የግድ ያለኝ ምርጫ ያው ኩላሊቱን እንግዲህ እግዚአብሔር እንትን እስከሚለው ድረስ መጠበቅ ነው። አንደኛ ያው ዲያሊሲስ እያደረግኩኝ እጠብቃለሁ። አይኑ ግን ተስፋ አለው እያሉ ነበረ። ህንድ ሀገር ሄዶ የመታከም የመሰራት እድል አለው እየተባለ ነው። ያንን እስቲ ምኒልክ ያው ቦርድ ስለሚወስነው ቦርዱን ለማነጋገር ቀጠሮ ይዘናል። ይሄ የኩላሊቱ ነገር ግን ያው በዲያሊሲስ ነው እንትን የምንለው። ምን ከፍለው ለአንድ ዲያሊሲስ 4000 ብር ነው። በሳምንት 3 እና 2 ነው። 1 ሳምንት 3 1 ሳምንት 2 ነው ማድርገው። ያው አሁን ትንሽ አቅም እያነሰ ስለሆነ 3 ማድረጉን ትተነዋል። 2 ነው የምናደርገው። ያው የሚያግዙኝ ልጆች አሉ፣ የአክስቴ ልጆች እና ኢሳያስ አና ይባላሉ። እነሱ ናቸው ከመጀመሪያ ጀምሮም ያው እየረዱኝ እንትን ያደረግ ነው። አሁን ላይ ግን ትንሽ ሁሉ ነገር እየከበደ መጣ፣ እኔም አቅሜ እየተዳከመ መጣ። ያው ጥንካሬም ያው እግዚአብሔር እስከፈቀደልኝ ድረስ ያው እየታገልኩ ነው ያለሁት ማለት ነው። አዎ ቢታንያ ትባላለች። አሁን ወደ 8 ዓመት ሊሆናት ነው። አንደኛ ክፍል ተማሪ ናት። ያው እንግዲህ እሷ ነች ያለችኝ ማለት እችላለሁ። ስትገባም ምግብ በላ ሆይ ተጨንቃ ነው ለእኔ እና ያው እግዚአብሔር ምሷን ስለሰጠኝ አመሰግነዋለሁ። ቢያንስ የአይኔ ማረፊያ ናት እሷ። እሷንም ምንም ነገር እንዳላደርግላት ያው ብታገድም ያው ከአቅም አኳያ አቅሜም ስለማይችል ምንም ነገር እንትን አላረኩላትም። በእርግጥ ግን ደስተኛ ነኝ እሷ ስላለችኝ፣ በጣም ደስተኛ ነኝ። እሷ እስካሁን አታውቅም። አይኑ እንደታመመ ነው እንጂ የምታውቀው እንደዚህ ኩላሊቱ ምናምን እንደታመመ አታውቅም። ምን ብለህ ስታስረዳታለህ? ገና 7 ዓመቷ ነው፣ ወደ 8 እየሄደች ነው። አይኑን ታሞ ነው ሆስፒታልም ሲሄድ ለስራ ነው የምንላት። አንድ ሁለት ያሳየቻት ስዕል ስለሚስል ስለነበር ሆስፒታሉ ላይ የተሳሉ ስዕሎች አሉ እና አባቴ የሳለው ስዕል ነው እላታለሁ። እና አባቴ ሰዓሊ ነው ምንድን ነው ትላለች። እና ወደ ስራ እንደሚሄድ እንጂ እንደዚህ ተኝቶ እንደሚውለው አታውቅም። እሱ ያው ባለቤቴማ እንግዲህ እናቴም እህቴም ናት፣ አብራ ነው ያለችው እስካሁን ድረስ ምንም ሳትሰለች ከጎኔ ሆና። ያው በእኛ ወጣቶች ነን፣ እንደ ወጣት እንትን ማለት ሳያምራት ከኔ ጋር 3 ዓመት ከባድ ነው በጣም። እና የሰው ልጅ እስከሆነን ድረስ ደግሞ ይደክመናል። ያንን ድካሟን ዋጥ አድርጋ ስራም እየሰራች አሁን የልጅ ትምህርት ቤት ምን ምን አለ የምትሸፍነው እሷ ናት። እኔ ከኬትም እንትን ማድረግ አልችልም። እና ብዙ ነገሮችን ቻሌንጆችን ተቆጣጥራ ከቤተሰቧ ጋር
ሙሉ ቤተሰቡ ነው ለኔ ይሄንን ነገር በዚህም ላይ በወደኩበት ሰዓት ሙሉ ቤተሰቡ ከጎኔ ሆኖ ነው እና እነሱም ባይኖሩ እኔም እንደዚህ ምጠነክርም አይመስለኝም። እሷም ያው ታበረታታኛለች፣ በርታ አንተ ጠንካራ ነህ አንተ ጎበዝ ነህ ያው ይያለች። እኔም አንዳንዴ ያው ሰው ነኝና ሰበሽብረክላለሁ። በዛ ሰዓት እሷ ነች ጠንካራ አይደለ እንዴ ለምንድነው እግዚአብሔርን መተማመር አታማር ይያለች። ከብዙ ነገሮች ተጠብቃኛለች። ያው እግዚአብሔር እድሜና ጤና ይስጣት ለሷ ለኔ ምህረቱን ያምጣልኝ ነው። ይህ ተስፋ በእግዚአብሔር ተስፋ ይቆረጣል። ሲጀመር እኔ ምለው እኔ ብዙ ቻሌንጆችን አይቻለሁ፣ ሞት አይቻለሁ፣ ማግኘትን አቃለሁ፣ ማጣትን አቃለሁ፣ የሰው ፊትን አይቼዋለሁ። እና ምንም ገንዘብ መጪ ያጅ ነው፣ ግን ከአምላክ ጋር ያለንን ከእግዚአብሔር ጋር ያለንን ነገር ብናጠናክር ነው እኔ መክረው። ማለት እኔ ላይ የደረሰው ነገር ብዙዎች ላይ ሊደርስ ይችላል፣ ከዚህም የበለጠ ነገሮችም ሊደርሱ ይችላሉ። ግን ከእግዚአብሔር ጋር እኔ ኪዳነ ምሕረት በየካቲት 16 ነው የተወለድኩት። ኪዳነ ምሕረት ልጅ ነኝ እና ምንም እሷን ጠይቄ ያጣሁት ነገር የለም። ነገሮች ይሆናሉ፣ ይመጣሉ፣ ይሄዳሉ። ኩላሊት በሽታ ዛሬ ይዘኛል፣ ነገ ይጠፋል። አይኔ ይጠፋል ዛሬ፣ ነገ ይበራል። ምንም ተስፋ መቁረጥ አያስፈልግም። ዋናው ነገር በእግዚአብሔር አምኖ ከአምላክ ጋር ተሳስሮ ህይወትን ማስቀጠል ብቻ ነው እና የሌለንን አሁን እኔ ያጣሁትን ነገር ብቻ ከማመሰግን ያለኝን ነገሮች ባመሰግን። ለምሳሌ እኔ ሚስት አለኝ፣ ሚስት የሌለው አለ። ልጅ አለኝ፣ ልጅ የሌለው አለ። አይን የለኝም፣ አይን ነበረኝ፣ ብዙ ነገር አይቻል። እግዚአብሔር ግን ለነገሮች አሁን ላይ ያሉትን ነገሮች እንዳላይ ቢሆንስ አይኔን የጋረደው እና ቀለል አድርገን ማሰብ እግዚአብሔር እንደሚደርስልን አምላክ ከጎናችን እንደሆነ ጌታችን ኢየሱስ ክርስቶስ ለእኛ ሲል ብዙ ነገር እንዳደረገ ሁሉ እኛም የእሱን አርአያ መከተል እንዳለብን ያንን ነው ለወጣቱ ማስተላለፍ እንፈልገው። ተስፋ መቁረጥ የለበትም በምንም አይነት ሁኔታ። እኔ እንደዚህ ሆኜ ነገ እንደምድን ነው የሚሰማኝ። ነገ ድናለሁ፣ ነገ ይሄ ሁሉ ታሪክ ይሆናል፣ ያልፋል። ለምን ብዙ ነገሮች አሳልፌያለሁ፣ ሞትን አሳልፌያለሁ፣ ኑሮን አሳልፌያለሁ፣ ብቸኝነትን አሳልፌያለሁ እና እነዛ ሁሉ አልፎ ደግሞ ቤተሰብ መስርቻለሁ። እኔ ቤተሰብ በመስረቴ ብዙ ሰው ሊገረም ይችላል፣ የሚያቀኝ ሰው ለምን የነበረኝ ሁኔታ እና ተስፋ መቁረጥ የለብንም ከእግዚአብሔር መቅረብ አለብን ነው የሚል መልእክት ያለኝ። እስካሁን ላደረጉልንም እያደረጉልንም ላሉት እግዚአብሔር ይስጣችሁ እላለሁ። እግዚአብሔር ወረታቸውን እሱ ይክፈለው። እኛ ምንም ማድረግ አንችልም። ከዚህ በኋላም ገንዘብ ነው የሚያስፈልገን። ያው ያሬድ እንዳልኳችሁ ገንዘብ እስካለን ድረስ ነው እንጂ ጉላሊት የሚሰጠው ሰው የለም። ስለዚህ የቻላችሁ በጸሎት አልቻላችሁ በቻላችሁት በገንዘብም ሆነ ሁሉም ነገር አግዙናል። ይሄ በሽታ መጥፎ ነገር፣ ይሄ ገንዘብ ከሌለህ አትኖር። ክርስቶስ ቶሎና ኢየሱስ ቶሎና